በተለያዩ ክስተቶች ምክንያት ሳይንቲስቶች የዓለም ፍጻሜ እየተቃረበ ነው ማለት ጀምሯል። በተለይም የዓለማችን የአቶሚክ ሳይንቲስቶች በአሁን ወቅት በተለያዩ የዓለም ክፍሎች እየታዩ ያሉትን ክስተቶች በመመልከት ዓለም ወደ ፍጻሜዋ እየተቃረበች ነው ያሉ ነው። ለዚህም የዩክሬን በሩሲያ መወረርን፣ የእስራኤልና ሐማስ ጦርነት እንዲሁም እየተባባሰ የመጣው የአየር ንብረት ለውጥ ግምት ውስጥን በማስገባት ዓለም ከመቼውም ጊዜ በላይ ፍጻሜው አደርሷል የሚሉ ሳይንቲስቶች እየተደመጡ ነው የሚገኙት። በአሁኑ ጊዜ ሳይንቲስቶቹ የሚያነሷቸው የዓለም መጨረሻ ማሳያ ናቸው ካሏቸው ክስተቶች ጎን ለጎን ዓለም እየሄደችበት ካለው መንገድ በመነሳት የዓለማችን ሳይንቲስቶች 10ቱ አበይት የመጪው ዘመን አሳሳቢ ጉዳዮች ብለው ያስቀመጧቸው ፈተናዎችም አሉ። አንደኛ የሰው ልጅ ዘረመል ማሻሻልን። የሰው ልጅን ዘረመል ማሻሻል በሳይንሱ አጠራር ክሪስፐር እየተባለ የሚጠራው መላ የሰው ልጅ ዘረመል ወይም ዲኤንኤ በማሻሻል ካንሰርን የመሳሰሉ በሽታዎችን የሚከላከል ትውልድ ለመፍጠር የሚተጋ ዘዴ ነው። ሐሳቡ ጥሩ ቢመስልም ነገር ግን ዘዴውን ያሰበውን ሳያሳካ ቀርቶ በዚህ ንድፍ መሰረት የተወለዱ ልጆች ልቀት ወይም ኢንተለጀንሳቸው እንዲሁም የሰውነት ቅርጻቸው ከተለመደው ወጣ ያለ እንዳይሆን ያሰጋል። የዚህ ምርምር ውጤት ትልቅ አደጋ ሊያመጣ ይችላል ብሎ ለማሰብ ጊዜው ገና ነው ቢባልም መዘዙ የከፋ ሊሆን ስለሚችል ከወዲሁ መጠንቀቅ አለብን ባይ ሳይንቲስቶች ደግሞ አሉ። ቴክኖሎጂው በፍጥነት እያደገ ባለበት በዚህ ዘመን ስለመዘዙ የምናስብበት ጊዜ አሁን አይደለም በማለት አርባና ቢስ ነው በማለት በኒውዚላንድ ዌሊንግተን ዩኒቨርሲቲ የስነ ምግባር ፕሮፌሰር የሆኑት ኒኮላስ አጋር ይናገራሉ። ከዚሁ ጋር የሚነሳው ሌላው ስጋት ደግሞ የሰው ልጅን ህዋስ ከእንስሳ ጋር የማዳቀል ተግባር ነው። በአሜሪካና በቻይና ሳይንቲስቶች በትብብር እየተከናወነ ያለውን የሰው ልጅ ዘረመል ከጦጣ ዘረመል ጋር የማዳቀል ሙከራ በጉል ይጠቀሳል። በታሪክ ለመጀመሪያ ጊዜ የሰው ልጅ ህዋስና የጦጣዎች ህዋስ ምን አይነት ግንኙነት ሊኖረው ይችላል የሚለውን ለማወቅ በተደረገ የማዳቀል ሙከራ ግማሽ ሰው ግማሽ ጦጣ የሆነ ሽል በቤተ ሙከራ እንደተገኘ ተነግሯል። በርካቶች ይህ ከስነ ምግባር ያፈነገጠ ተግባር ነው በማለት መሞገታቸውን ቢቀጥሉም ዳሩ ግን ተመራማሪዎቹ እየሞከርን ያለነው መጥፎ ነገር ሳይሆን የሰውነት ክፍል የሚለግሳቸው አጥተው የሚሞቱ በሺዎች የሚቆጠሩ ህሙማንን ህይወት ለመታደግ ነው ይላሉ። የኛ የማዳቀልም ምርምራችን ከተሳካ የሰው ልጅ ለንቅለ ተከላ የሚያስፈልጉትን የሰውነት ክፍል ያለምንም ችግር በማቅረብ የሞትን መጠን መቀነስ እንችላለን ባይናቸው። ይህ የሰው ልጅ ዘረመል ከሌላ እንስሳ ጋር የማዳቀል ተግባር ከዚህ በፊት ተደጋግሞ የተሞከረ መሆኑ ይነገራል፣ ሳይሳካ ቀረ እንጂ። የሰው ልጅ ዘረመል ከበግ ከአይጥ እንዲሁም ከአሳማ ጋር ለማዳቀል ብዙ ጊዜ ተመክሯል። ለምሳሌ እንደ አውሮፓውያን አቆጣጠር በ2017 ከሰው ልጅን አይጥ ጋር ለማዳቀል በተደረገ ሙከራ 100% የሰው ልጅ ህዋስ በአይጦች ሽል ውስጥ እንዲገባ ማድረግም ችለናል ብለውም ነበር። በርካቶች ይህ ከስነ ምግባር ያፈነገጠ ነው በማለት የተቹት ሲሆን ተግባሩ አንድን ፍጡር ከሌላ እንስሳ ጋር በማዳቀል አዲስ ፍጡር ለመስራት የመፈለግ አካሄድም ነው ይላሉ። ተመራማሪዎቹ ግን እኛ ምንም አይነት አውሬ መፍጠር ፍላጎት የለንም፣ ነገር ግን የአንድ ፍጥረት ህዋስ ከሌላው ጋር ፍጥረት ህዋስ ጋር ሲቀላቀል የሚኖረውን ግንኙነት ማቅናት ነው ቢሉም፣ ተቃዋሚዎቹ ግን በምርምሩ ከታሰበለት እቅድ ውጪ ያልታሰበ ፍጥረት ቢፈጠርና ወደ ማህበረሰቡ የመቀላቀል እድል ቢኖራቸው ምን አይነት ውድመት ሊያደርሱብን ይችላሉ በማለት ስጋታቸውን ይገልጣሉ። ከዚህ በላይ ደግሞ በፈጣሪ ዘንድ ክቡር የሆነውን የሰው ልጅ ማዋረድና ማቃለል በመሆኑ ይህንን መሰሉ ምርምር በተሎ ሊቆም ይገባልም ይላሉ። ሁለተኛ እድሜው የገፋ ትውልድ ነው። የዓለም ህዝብ ቁጥር ዛሬ 8 ቢሊዮን መድረሱን የመንግስታቱ ድርጅት በቅርቡ ይፋ አድርጓል። ከ12 ዓመት በፊት ደግሞ የዓለም ህዝብ ቁጥር 7 ቢሊዮን የነበረ ሲሆን ዓለም ተጨማሪ 1 ቢሊዮን ህዝብ ለማግኘት 12 ዓመት ወስዶባታል። የተመድ ትንበያ እንደሚያሳየው የዓለም ህዝብ ቁጥር በ2030 8.5 ቢሊዮን፣ በ2050 ደግሞ 9.7 ቢሊዮን፣ በ22ኛው ክፍለ ዘመን መግቢያ ደግሞ
بهاند 00 مالتنو 10 نتب 4 بليون يدرسال ليلان የመንግስታቱ ድርጅት እንደገለጸው ህንድ ቻይናን በመብለጥ በህዝብ ቁጥር ቀዳሚውን ደረጃ ያያዘ ሲሆን ምድራችን እስከ ፈረንጆቹ 2050 ከመታስመዘግበው የህዝብ ብዛት ግማሹ ከ8 ሀገራት ብቻ የሚመነጭ መሆኑን ተመላክቷል። የህዝብ ቁጥር እድገቱ ከአማካይ በህይወት የመቆያ እድሜ መጨመር ጋር የተያያዘ መሆኑ የተገለጸ ሲሆን በ2019 የዓለም አቀፍ አማካይ በህይወት የመቆያ እድሜ 72.8 ዓመት የነበረ ሲሆን ይህም በ1990 ከነበረበት በ9 ዓመት እድገት ያሳየ ነበር። የሞት ምጣኔው እየቀነሰ በ2050 አማካይ በህይወት የመቆያ እድሜ በዓለም አቀፍ ደረጃ ወደ 77.2 ዓመት ከፍ እንደሚል ነው የመንግስታቱ ድርጅት የገለጸው። የመንግስታቱ ድርጅት የመውለድ ምጣኔው ግን እየቀነሰ እንደሆነና በ1950 ሴቶች በአማካይ ይወልዱ የነበረ 5 ልጆች ሲሆን በ2019 አማካዩ ወደ 2.3 ልጆች ዝቅ ማለቱን ገልጿል። ይሄው አማካይ በ2050 ወደ 2.1 እንደሚወርድ ነው የመንግስታቱ ድርጅት የገመተው። የውልደት ምጣኔም እየቀነሰ ቢሄድም በህይወት የሚቆዩት እየላቁ ስለሚሄዱት ከ15 ዓመት በኋላም የዓለም ህዝብ ቁጥር 9 ቢሊዮን ይደርሳል ብሏል የመንግስታቱ ድርጅት። ከጊዜ ወደ ጊዜ ቁጥሩ እየጨመረ በመጣው የዓለማችን ህዝብ ቁጥር ውስጥ እዚች ምድር ላይ የሚኖርበት የእድሜ ገደብም ለብቻው እያሻቀበ መሄዱ ሌላው የራሱ ችግር አለው በማለት አጥኚዎቹ ይናገራሉ። ወደ እርጅና ዘመን የሚሻገሩ ሰዎች እንክብካቤ እንደሚያሻቸው የሚያከራክር ጉዳይም አይደለም። አንድ ጥናት እንደሚያሳየው 100 ዓመትን የሚሻገሩ ሰዎች ቁጥር አሁን ካለበት 550 ጥፍ በማደግ እንደ አውሮፓውያን አቆጣጠር በ2100 26 ሚሊዮን ይደርሳል ይላል። ይህም ለአዛውንቶች የሚሆን ከባቢ አየር እንዲፈጠር ግድ የሚል ይሆናል። ይህ ሁኔታ ያሳሰባት ጃፓን ሮቦቶችን በእድሜ የገፉ ሰዎችን በመንከባከቡ መስክ ለማሰማራት ማቀዷም ይነገራል። 3 የሚዋጡ ከተሞች ያለንበት 21ኛው ክፍለ ዘመን በተፈጥሮ አደጋ ምክንያት ብዙ ለውጦችን ያየንበት ዘመን ነው። የጎርፍ አደጋ የየለት ክስተት እየሆነ የመጣ ሲሆን የአየር ሁኔታም ከጊዜ ወደ ጊዜ እየተቀያየረ ይገኛል። በዚህ ምክንያትም የአሜሪካዋ ማያሚ ከተማ ህንፃዎች ሲገነቡ ምድር ቤቱን ከፍ አድርገው እንዲገነቡ ትዕዛዝ አውጥታለች። ሁኔታው በዚህ ከቀጠለ እንደ ባለሙያዎቹ ትንበያ ውቅያኖስና ሐይቅ አካባቢ የሚኖሩ ከተሞች፣ ደሴቶች እንዲሁም ባንግላዴሽን የመሳሰሉ ዝቅ ባለ ስፍራ የሚገኙ ከተሞች መጥፊያቸው ሩቅ አይደለም ይላሉ። በአራተኝነት ደረጃ ያስቀመጡት ደግሞ የማኅበራዊ ሚዲያ ዝግመተ ለውጥ ነው። ባለፉት 20 ዓመታት መረጃና የመረጃ መለዋወጫ መንገዶች በፍጥነት እየተቀያየሩ ይገኛሉ። ይህም በዋነኝነት ከአዳዲስ የማኅበራዊ ሚዲያዎች መፈጠር ጋር ተያይዞ የተከሰተ ነው። ይህ ለውጥ በጣም ፈጣን ሲሆን የሞባይል ስልክ ቴክኖሎጂ ደግሞ እነዚህ ማኅበራዊ ሚዲያዎች የሚያመጡትን ተጽዕኖ በመቅረጽ ረገድ ከፍተኛ ሚና ተጫውቷል። በመላው ዓለም በበይነ መረብ ላይ የሚደረጉ የቀጥታ መስመር ቆይታዎች በዋነኝነት በሞባይል ስልኮች የሚደረጉ ናቸው። ሞባይል ስልኮች ማንኛውም ሰው በየትኛውም ስፍራ ሆኖ በማንኛውም ሰዓት የፈለገውን መረጃ እንዲለቅና ከማንም ጋር እንዲገናኝ አስችሎታል። በቅርቡ ኒውዮርክ ታይምስ ሰዎች መረጃዎችን በማኅበራዊ ሚዲያ ለመልቀቅ የሚያነሳሳቸው ምንድን ነው በሚል አስገራሚ ጥናት አድርጎ ነበር። በውጤቱም ጠቃሚና አዝናኝ መልእክቶችን ለሌሎች ለማሳየት ያለ ፍላጎት፣ ራስን ለመግለጽ፣ ግንኙነቶችን ለማሳደግ፣ ስለሚወዷቸው ነገሮች ለማስተዋወቅና በሌሎች ምክንያቶች በርካታ ሰዎች ማኅበራዊ ሚዲያዎችን እንደሚጠቀሙ ተገልጿል። ከላይ በተገለጹትና በሌሎች ምክንያቶች እነዚህ የማኅበራዊ ሚዲያ አውታር መረቦች ከጓደኛ ከቤተሰብ ጋር የመገናኛ ምቹ መንገዶች ከመሆን አልፈው በማኅበረሰቡ ላይ ተጨባጭ ተጽዕኖ ማምጣት የሚችሉ አጥፊ ኃይሎችም አድርገዋቸዋል። የማኅበራዊ ሚዲያ ተጽዕኖዎች በፖለቲካው፣ በንግዱ፣ በባህሉ፣ በትምህርትና ሙያ፣ በሌሎችም መንገዶች እጅግ ብዙ ከመሆኑም በላይ በማኅበረሰብ ሰላምና መረጋጋት ዙሪያ ያላቸው ተጽዕኖም አሌ የማይባል ነው።
ማህበራዊ ሚዲያ የርስ በርስ መገናኛ መንገዳችንን መቀየር ከጀመረ ከአስር ዓመት ብዙም ያልበለጠ ጊዜ ውስጥ ዋነኛ የዜና ምንጭ ሆኖ መቆጠር ከጀመረ ሰንበት በት ብሏል። ይህም ሰዎችን ለውሸት ዜና እንዲጋለጡ አድርጓቸዋል። ሰዎች የዜና ምንጫቸውን ማህበራዊ ሚዲያ ካደረጉ በጊዜ ሂደት እውቀታቸውም ላይ ትልቅ ተጽዕኖ እንደሚያመጣም ይተነበያል። ማህበራዊ ሚዲያው ካመጣቸው አሉታዊ ተጽዕኖች ሳይበር ብሉይንግ እና በማህበራዊ ሚዲያ የሚደርስ ጥቃት ደግሞ ሌላኛው ነው። ከተፈጠረ ገና 13 ዓመት የሆነው ፌስቡክን ጨምሮ ማህበራዊ ሚዲያዎች በሚቀጥሉት 30 ዓመታት ምን ሊያጋጥማቸው እንደሚችል መተንበይ ቢያዳግትም ቀላል ፈተና እንደማይሆን ግን አመን ነው። አምስተኛው ጂኦፖለቲካዊ ውጥረት። የሰሜን ኮሪያ የሚሳኤል ጥቃት፣ የሩሲያና የዩክሬን ጦርነት፣ የእስራኤልና ሐማስ በሺዎች የሚቆጠሩ ንጹሃንን የቀጠፈ ግጭት፣ በተለያዩ የዓለም ክፍሎች የሚገኙ በሺዎች የሚቆጠሩ ስደተኞች፣ በሰው አገር ምርጫ የሚገነቡ የበይነመረብ ጠላፊዎች፣ በሰው አገር ምርጫ የሚገቡ የበይነመረብ ጠላፊዎች ወይም ሃከሮች ጉዳይ፣ የታላቋ ብሪታንያ ከአውሮፓ ህብረት ራሷን ማግለል፣ እያደገ የመጣው የብሔርተኝነት አስተሳሰብ ታላላቅ የዓለም አጀንዳዎች ናቸው። ታዲያ በዚህ ቀጥ ከቀጠለ የዓለማችን ጂኦፖለቲካዊ ውጥረት ወዴት እንደሚያመራ ለማሰብ አዳጋች ያደርገዋል። በስድስተኝነት የተቀመጠው ደግሞ የተሽከርካሪ ጉዳይ ነው። እያደገ በመጣው የከተሜነት ውደት ውስጥ እንደ ጥይት የፈጠኑ ባቡሮች እንዲሁም ሃይፐርሉፕ የተባሉ የሚጠሩ በጣም ፈጣን መጓጓዣዎችን ማየት እየተለመደ መጥቷል። ነገር ግን መኪና በየብስ የትራንስፖርት አገልግሎት ያለውን ቀዳሚ ቦታውን የሚለቅ አይመስልም። እንደውም በሚቀጥሉት ጥቂት አስርት ዓመታት የመኪኖች ቁጥር እጅጉን እየጨመረ እንደሚመጣ ይታሰባል። አሽከርካሪ አልባ መኪኖችም ቁጥር እጅጉን በፍጥነት እያደገ ነው። መካከለኛ ደረጃ ያለው ማህበረሰብ እየሰፋ በመጣባት ቻይናና መሰል አገራት ተሽከርካሪን የመጠቀም ፍላጎት እጅጉን አሻቅቧል። አደጋ የማይበዛበት እንዲሁም በካ ያልሆነ የመንገድ ስርዓት እንዴት ይዘርጋ የሚለው ደግሞ ሌላው የዓለማችን መጻኢ ራስ ምታት ሆኗል። ሰባተኛ የተፈጥሮ ሀብት መመናመን። በተፈጥሮ ውስጥ ሁሉ ነገር እርስ በርሱ የተቆላለፈ ነው። በመሆኑም በአሁኑ ጊዜ በቀደሙት ዘመናት የሰው ልጆች በተፈጥሮ ላይ በሰሯቸው ከባድ ስህተቶች ዋጋ በመክፈል ላይ ናቸው። የተፈጥሮ ተቆርቋሪዎች ይናገራሉ። አንዳንዶች በሰው ልጅ የተፈጥሮ ሀብቶች አጠቃቀምና ምድር እነዚህን ሀብቶች ለመተካት ባላት ችሎታ መካከል ያለውን ልዩነት የሚለካበትን ዘዴ ስነ ምህዳራዊ ዱካ ይሉታል። ይህ የመለኪያ ዘዴ ከ1980ዎቹ ዓመታት ጀምሮ ሰዎች የተፈጥሮን ሀብት ሊተካ በማይችል ፍጥነት እያሟጠጡት መሆናቸውን እንደሚጠቁም ወርልድ ዋይልድ ላይፍ ፈንድ የተባለው ድርጅት ዘግቧል። ሌላው መለኪያ የምድር ስነ ምህዳራዊ ስርዓት ወይም ኤኮሲስተም ተብሎ የሚጠራ ሁኔታ ነው። ኤኮሲስተም የሚለው ቃል በተፈጥሮ ከባቢ ውስጥ የሚገኝ ህይወት ያላቸውና ህይወት የሌላቸው ፍጥረቶች አንዳቸው ከሌላው ጋር የሚኖራቸውን የተወሳሰበ መስተጋብር ያመላክታል። የነዚህ ኤኮሲስተሞች ደህንነት የሚለካው በደኖችና በንጹህ ውሃ መጠን እንዲሁም እነዚህን ሊያኖሩ በሚችሏቸው የእንስሳት ዝርያዎች ብዛት ነው። ወርልድ ዋይልድ ላይፍ ፈንድ የምድር ስነ ምህዳራዊ ስርዓት ምን ሁኔታ ላይ እንደሚገኝ የሚጠቁመውን አሃዛዊ መረጃ ዘ ሊቪንግ ፕላኔት ኢንዴክስ ወይም የፕላኔታችንን ህይወት የማኖር አቅም የሚጠቁም አሃዛዊ መረጃ በማለት ይጠራዋል። ይህ አሃዝ ከ1970 እስከ 2000 ዓመታት ባሉት 37 ዓመታት እጅጉን አሽቆልቁሏል። የ21ኛው ክፍለ ዘመን መለያ የሆኑት ቴክኖሎጂ ውጤቶች አንዳቸው እንኳን ያለ ተፈጥሮ ሀብት እገዛ እውን መሆን የማይችሉ ናቸው። አንድ ዘመናዊ ስልክ እንኳን በውስጡ እስከ 60 የሚሆኑ ከተፈጥሮ ሀብት የተሰሩ ክፍሎች አሉት። እየተመናመኑ ከመጡ የዓለማችን ተፈጥሯዊ ሀብቶች 90% የያዘችው ቻይና ያሏት ማዕድኖች በሚቀጥሉት 2-10 ዓመታት ሊጠፋ እንደሚችል ጥናቶች ያሳያሉ። ከዚህም የተነሳ የሰው ልጅ ህልውና አደጋ ተጋርጦበታልም ይላሉ። አብዛኞቹ የሰው ልጅ ድርጊቶች የሰው ልጅ ህይወት ለማቅለል በቅልቦና የተደረጉ ቢሆንም
درگیتوچو گن بکه با وحشلای من ماینت ود اتند دم ماسکتلو اسک ادم وعلم تسبو بتفت رولای کفتن یا ودمت اندیکست ادرگوال یه دبوا استرالیا بهت مذکر دایرکتری هنوت تیم فلانری بازیچ اگر یه هیوان فطرتات میزان اجیگ به من نگات هچن متداره هچن بهونه مریتلای کفتن یا گودات ادرسانال بازی مکنیت یه گزاراس هچنن هلونا آدگالای تلن علبه مالت سلالو کنیتا با اندوکت تنگروال سمنتن یالا یتک امت او دگمو لیلالم مامچاچه تیمیلو تاواکیو یه فیزیک سمهور ستیفن هاوکینگ ساوچ لیلالم بطولو کالام مچاچو نگرو چندال هونن دمیچو بیستنگکال یو چنیو علم مولو لمولو یمنت تمامن بط بای مسلم فیتی من نساو گود دین دال هونگن ساینتیستو چی نگرالو آهولای یه ها کوبان یا چنا بیلیان روش بچه یه میرکت تو تمی مثلن لیلا نیالم ویم هوا و دفیت لهولم تد راشن دمیون یک جمع تال یعنی گزیده مو یه مگوا گواجان اگر دنن نتندیم دیپلوماسایی اساس سابی بود داوچ لیهونو مچالات چوی نگرال بزت آن یاد درجه تک امت اولگ مو یه سوالی چنکلا تاک امناو بون نمونت انکار ریالو اند مودف نیلیالو نگروچن با موسد یه چنگل لاتن یه ماسه بن نه یه ماس تاچ چلو تمرکز یه تلم مده یونه کنیل که زم بزرگ لب تله یاد دگو بمنی بالو هگرات زمان ایسل کوچن اندو چای مر رجع ماس کم مچابه متکم چنگل لات هچونه گزارلو برکات تا بیثمو کراچ آولای بفت نت لماسه بیم میگزون اندیوم تکرات لما قدرت ریم میره دو مدانی توچن به ما مرت لاین هچو یم کس با کس وچ به نزیم سل مدانی توش لای تگنجان دیونو مادرگو سایت تعلیمی تفتانو بلی لابک کل دگمو اننین مدانی تو چی مجزتا کمیلی لاتو سوچ مدانی تون کمی تک امودکار بطلی ایو اسرام سکوش لبی مینو رات چو فکر تارا چی مهون مچالات چو یه گود دیون باله هلت تگز اتاز انو نا گودات یا سایل کزیم مالفو یه سزنم اگبارت یاکیوم لیلا ساس سابی گود دینو باسر اینجا به مچرشال ایتک امت او سوسر رش دک اتناو. به یک زاویه میفته رو یه تکنولوژی ات اتچ. هیوتن یک علل نه یازم منو مت او آن علل نبته کزیلای درسنام. علم عرب دیس تکنولوژی سراغشن یاب برتر تاشت مت آ. کویتا آهول لیدگمو. به نزی تکنولوژی فت راچ مکنیت یه سوال جوچ هیوتن کمکلل وده مکبر یه گپای کنیان. یه مچو زمانونی تات نیوچ سوسر رش لگت وین Artificial Intelligence و دفیت کتفت رای لگت به بزود اف به مبلت اساس سابی درجه لای یه درس لیل لو ارگت آون گزی ولگا بی هنم سل و دفیتو ماسه بندم ما گوداگن بزود جسم مم بطل سوسر رش لگت لبزون اگر سوچ نمیت اگم هنو کم سرعت بالفه بال هنم انگت تبزو یه سوال جاده گلای این دایتل ماس گاتو گنال کردم کازی به تجمع ماریم Artificial Intelligence یه سوچن سراب منطق برکات توچن سرالبا به مدرک کفتنیا اقتصادی اینا مهابرای گودات لیفت ارمچالوم آن دو سگات ناو که تو سنو اثر تامتات بولا یه سوالی سراغ مولو به مولو Artificial Intelligence لیتا کنده میچلوی گم مثال یا IMF وان دایرکتر کریستالینا جورجیوا Artificial Intelligence ویم سوسر راش استولت یه سوال جوچن سراغ کمنتک باشگر ایفتاوین نتن یا باب سالم بلوان. انگیه کدام سیلیا یه نچو یالم نه یهونیم چی زمان سگاتو چسیونو بالم زوره یمن نه چو لیلوچ برکاتا نگروچ یالم مچ رشامک عربون نه مدر ودم مایک ایرفت سامیوا ایفت انچ مونون یمی اسایون نچو. بس آفکدوس یالم فت سامی یمی هون بتن کن لگیتو باین گرنم. به ما تو سونگل مرافعه رات نه، بلی لطیم کفلوچند تجلیت او یه فتص آمیو گزیگن مکربون بالم زوره به مهله یم میکنیو ملک تو چاسایونال به مهونم به تزگاد جهیوت به کبر میگلیت آن گیتاش نه یسوس کرستوسن لنت ابکن نه وانگلن به تگات به ممسکر سوچن کمیمت آوت فات مس ملت یک جبانال به ملت یزاریون بزیون قاچالن.